ሰላም ጤና ይስጥልን ተመልካቾቼ በእያላችሁበት ሰላምን ተመኘው። አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ ይሄንን በመሰለ ብስኩት ተመልሼ መጥቻለሁ። በ15 ደቂቃ ውስጥ የሚደርስ የብስኩት አሰራር ነው። ሙሉ ስራውን በጽሞና እንድትከታተሉኝ ጋበዝኩኝ። ተጠቀመው ዱቄት ሁለት አይነት ነው። አንዱ ሰልፍ ራይዚንግ ዱቄት 2 ኩባያ ከግማሽ ሲሆን አንደኛው ደግሞ ኳሊቲ ፕሌን ፍላወር 1 ኩባያ ከግማሽ ነው። በዚህ አጋጣሚ ማንኛውም አይነት ዱቄት ይሆናል መቀላቀል የማይጠበቅባችሁም። በዚህ መልክ እኔ ቆንጆ ሆኖ ስላገኘሁት ነው የቀላቀልኩት። 4 ኩባያውን በዚህ መልክ ከነፋሁት በኋላ እዚህ ጋር ወደ 3 የሾርባ ማንኪያ የሚሆን ስኳር አድርጌያለሁ። ቤኪንግ ፓውደር 1 የሻይ ማንኪያ ከግማሽ። የተጠቀምኩትን አማውንት አጠቃላይ ዲስክሪፕሽን ቦክስ ላይ ታገኙታላችሁ። ቢካርቦኔት ኦፍ ሶዳ ግማሽ የሻይ ማንኪያ ነው የምጠቀመው። እንዲሁም ፒንች ኦፍ ሶልት በጣም ትንሽ ጨውን ጨምረና ይሄን በደንብ እናቀላቅለዋለን። ይሄን ብስኩት ለመስራት ዛሬ ምንም አይነት እርሾ አልተጠቀምኩም። ይሄን ወደ ጎን አስቀምጠና አሁን ደግሞ እርጥቡን ግብአት እናዘጋጃለን። 3 እንቁላል፣ 1 የሾርባ ማንኪያ ቫኒላ ኤክስትራክት እንዲሁም 75 ሚሊ ሊትር ውሃ፣ 1 የሾርባ ማንኪያ ዘይት አድርጌያለሁ። ይሄንን እመተዋለሁ ለ1 ደቂቃ የሚሆን። በዚህ መልኩ በደንብ ተመቶልናል። ቀደም ያዘጋጀነውን ደረቅ ግብአት እንጨምራለን። ከዛ ለ3 ደቂቃ የሚሆን እፈጨዋለሁ። እናንተ በእጃችሁ ከሆነ ሁሌም እንደምለው ከ8 እስከ 10 ደቂቃ የሚሆን በደንብ ብታሹት ቆንጆ ብስኩት ይሰጠናል። ይሄንን መትቼ ተመልሻለሁ ለ3 ደቂቃ የሚሆን። አሁን ሊጡን ግማሽ ለግማሽ አካፍለዋለሁ። ልክ መጀመሪያ ላይ ስታወጡት በማሽን ካቦካችሁት ሙቀት ስለሚሰማው እጅ ላይ ጥብቅብቅ ይላል። ግማሹ እንቀንሻለሁ። አሁን ይሄ እዚህ ግማሹ የቀረው ላይ ኮኮ ፓውደር እንጨምርበታለን። ይሄ ኮኮ ፓውደር መጠጣት ብንፈልግ እንዲሁም ደግሞ ለመጋገርም የምንጠቀመው አይነት ነው። የጓጎላለው በማንኪያው ከፈረስኩት በኋላ በሻይ ማንኪያ ነው የሚጨምረው። 3 ማንኪያ ወደ 5 ማንኪያ የሚሆን ጨምሬያለሁ። ለ2 ኩባያ ወደ 5 ማንኪያ የሚሆን ኮኮ ፓውደር የሻይ ማንኪያ የተጠቀምኩት ጨምሬያለሁ። እናንተ ደግሞ እንደ ፍላጎታችሁ እንደ ቤተሰባችሁ መጠን ሁሌም እንደምናገረው ያው አብኩቼ ተመልሻለሁ። የኮኮ ትንሽ ጠንከር ይላል። ከዛ ይሄኛውን ትንሽዬ ዱቄት እጃችን ላይ እናረግና ለ1 ደቂቃ ለ2 ደቂቃ በዚህ መልክ እናሸዋለን። ኮኮ ፓውደር ያለበትንም ልክ መጀመሪያ እንዳሸውት ለ1 ደቂቃ ለ2 ደቂቃ በደንብ አድርጌ አሸውና ቅርጽ አስይዤ ለ5 ደቂቃ ሸፍኜ አስቀምጠዋለሁ። ሲቀመጥ የሚረዳን በምንዳምጥበት ሰዓት ሊጡ እንደፈለግነው ይታዘዝልናል። ተመልካቾቼ ተመልሰን ተገናኝተናል ከ5 ደቂቃ በኋላ። በመጀመሪያ የምዳምጠው የቸኮሌቱን ነው። የኮኮ ፓውደር ያለበትን
ትንሽ ዘይት አደርጋለሁ ጣውላው ላይ። ከዛ ይሄንን በመፈልገው መጠን አድርጌ እዳምጠዋለሁ። ያው አሁን እንደምፈልገው መጠን ውፍረቱ ጠፍጥፌው ዳምጨው ወደ ጎን አስቀምጠዋለሁ። ከዛ ደግሞ ነጩን እንዳምጠዋለን። እዚህ ጋር ዘይት ማድረጋችሁን አትርሱ። እኔ ትንሽ አሳንሼ ጣውላው ጋር ይጣበቃል። ይሄው እንደዚህ ይሄንንም በዛው ልክ አድርጌያለሁኝ። ከዛ ሳብ እያረኩኝ እኩል አደርገዋለሁ። ነጩና ኮኮ ፓውደር ያለበት ብራውኑ እኩል መሆን አለበት። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ እየተገኛችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁ ሰብስክራይብ በማድረግ የቤተሰብ እንድትሆኑኝ ስል በአክብሮት ጋብዛለሁ። እንዲሁም ቪዲዮን ሼር እያደረጋችሁ ለምታበረታቱኝ ገንቢ አስተያየት እየሰጣችሁ ከጎኔ ላልተለያችሁኝ ተመልካቾቼ፣ ዩቲዩበር እህት ወንድሞቼ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለኝ። ላይ ካረኩኝ በኋላ በምፈልገው መጠን ውፍረት መጠን አንድ ላይ ዳምጫዋለሁ። ከዛ ጠቅልዬው በዚህ መልክ ይሄ መጨረሻውን ፓርት በዚህ መልክ እንዘጋዋለን። እንደዚህ አርገን እንዘጋዋለን። ስንጠብሰው ፍትት እንዳይፈታብን። ከዛ የቀረ ነገር ካለ ትናንሽ የቀሩ እንትኖች አሉ፣ ይጣበቀብኝ ነበረ ሊጡ በቂ ዘይት ሳላረግ ቀርቼ አድበለብለዋለሁኝ እኩል እንዲሆን። ከዛ ክር ነው የምጠቀመው፣ ማንኛውም አይነት ክር ይሆናል፣ እንዲሁም በቢላም ይቻላል። ከዛ በምፈልገው መጠን በጣም ስስ አድርጌ ቆርጠዋለሁ። ይሄው እንደዚህ እኩል አድርጌ ለመቁረጥ ሞክሬያለሁኝ። በዚህ መልኩ ትንሽ ሳሳ ያለ ነው አቆራረጤ። ከዛ መጀመሪያ ድስቱን አግያለሁ። ከዛ ኦሊቭ ኦይል ነው የምጠቀመው ለመጥበሻ። የተወሰነ ኦሊቭ ኦይል ካረኩኝ በኋላ ቀደም ቆርጠን ያዘጋጀነውን በዚህ መልክ እናስቀምጠዋለን። በነገራችን ላይ መጥበስ የማትፈልጉ ሰዎች ካላችሁ ስታወቁት ዘይት አርጋችሁ እንዲሁም እንቁላል ቀብታችሁ በኦቨንም ማብሰል ትችላላችሁ። መጥበሱን ለማትፈልጉ ሰዎች እኔ በዛኛው መንገድ ሞክሬዋለሁ፣ በዚህኛው ሞክሬዋለሁ። ግን የሚጣፍጠው ደግሞ ይሄ ስለሆነ አንዳንዴ እንደዚህም ሰርተን ብንበላ እንደው ምግብ ለመቀየር ያህል ነው። ከዛ ልክ ጎልደን ብራውን ሲሆንልኝ እንትን እለዋለሁ። እንዳያችሁት ልክ ዘይቱ ላይ ሳስቀምጠው እየነፋ ነው የሚመጣው እና ውስጥ ድረስ ነው የሚበስለው። ቀስ እያለን ዝቅተኛ በሆነ እሳት መጠን ብናበስለው በጣም የሚጣፍጥ ምግብ ነው። ይሄው በዚህ መልክ 2-3 አገላባብጬ አብስየዋለሁኝ። አንዳንድ ጊዜ ሳይኖረን ሲቀር እንዲሁም የልጆቻችን ጓደኞች ሲመጡ ልጆችም ይጠይቃሉ እና የዛን ሰዓት በጣም በፍጥነት የሚደርስ የብስኩት አሰራር ነው ዛሬ ያሳየኋችሁ። እንዳይከፈትብን እንደዚህ ይሄኛውን ፓርት መዝጋታችንን አንርሳ። አሁን ይሄ ስለበቃው አሁን ይሄ እንደምፈልገው ደርሶልኛል። አውጥቼ ማጠንፈፊያ ላይ አስቀምጠዋለሁኝ። ሁሉንም ጨርሼ ደግሞ ተመልሰን ጠረጴዛ ላይ እንገናኛለን። ተመልካቾቼ ጠብሼ ተመልሼ መጥቻለሁ። በዚህ መልክ በጣም የሚያምር የሚጣፍጥ የብስኩት አሰራር ነው።
በዚህ መልኩ ካልሞከራችሁት ሞክሩት፣ ትወዱታላችሁ። ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ። ሆፕፉሊ ይረዳችኋል ብዬ አምናለሁ። ትሞክሩታላችሁን ብዬ ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም አዲሶች ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት ጋብዛለሁ። ቪዲዮውን ከወደዳችሁት ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው። ለዛሬ እዚህ ጋር በቃው። በሌላ በአዲስ ቪዲዮ እስከምንገናኝ ሰላሙን ሁሉ ተመኘው። መልካም ጊዜ